ሄሎ እንዴት ናችሁ? ባለፈው እንደተነጋገርነው እንግዲህ አንዳንድ ኤግዛምፕሎችን በቬክተር አዲሽን ላይ ሶስት አዲሽኖች አሉ ብለናል። ሲምፕል ሜትድ አለ፣ ፓራሌሎግራሚክ ሜትድ፣ እንደገና ደግሞ ፓይታጎረስ ቲረም ብለን አይተናል። ስለዚህ ከነሱ አንጻር እንግዲህ እነዚህን ጥያቄዎች እኔ two forces of 5 ኒውተን and 6 ኒውተን acts concurrently at a point S. let's say point S ላይ ነው አክት ያደረጉት ማለት ነው። ፖይንት ኤሳችን ላይ ሜይቢ እንደዚህ ሊሆን ይችላል። እነዚህ ኤ እና ቢ ብንወስድ ማለት ነው። ኤ እና ቢ ማግኒቲዩድ ኤንድ ዳይሬክሽን ኦፍ ዘ ሪዘልታንት ኢፍ ምኑን ነው የምንፈልገው? ዳይሬክሽን እና ማግኒቲዩድ እንፈልገው። ኢፍ ቱ ፎርስስ አክት አሎንግ ዘ ሴም ስትሬት ላይን ኢን ዘ ሴም ዳይሬክሽን የመጀመሪያው። ሁለተኛው ቱ ፎርስስ አክት አሎንግ ዘ ሴም ስትሬት ላይን ኢን ኦፖዚት ዳይሬክሽን አንድ ሁለተኛው ይሄ ነው። ሶስተኛው አክት አት ራይት አንግል ትራያንግል ከሆነና የመጨረሻው ደግሞ 60 ዲግሪ መሃላቸው ቢሆን እንዴት ነው የምንፈልገው የሚለውን እናያለን ማለት ነው። ስለዚህ ሁለት ፎርሶች ናቸው ያሉን። ሁለቱ ፎርሶች በተለያየ አንግል ወይ ደግሞ በሶስት ኬዞች ተገናኝተዋል ብለን therefore given let's say F1 is 5 Newton and F2 let's say 6 Newton ብንል የተፈለገው ምንድነው? ኤፍአር ሪዘልታንት ፎርስ ነው ማለት ነው። ስለዚህ የመጀመሪያው let's say ሪዘልታንት ፎርስ ኤ ላይ ኤፍ ኦፍ አር is at theta is equals to የመጀመሪያው ላይ ማለት ነው at 0 ዲግሪ ላይ ማለት ነው። 0 ዲግሪ ዘ ሴም ከሆነ ማለት ነው። ኦፖዚት ከሆነ ያው መሀላቸው ላይ ያለው ምንድነው ማለት ነው? ቴታ 180 ይሆናል ማለት ነው። ሲ ላይ FR resultant force at theta is 90 degree and D ላይ FR at theta is equals to ቴታው 60 ዲግሪ ሲ አሁን እንግዲህ የምንጠቀመው ሜትድ ባለፈው እንደተነጋገርነው የፓራሌሎግራሚክ ሜትድ FR square is equals to F1 square plus F2 square plus or minus 2 times AB ኮዛይን ቴታ ማለት ነው። ይሄ ፕላስ ኦር ማይነስ ምንድነው የሚለው? አንግል ዲፔንደንት አንግሉ ለምሳሌ ቴታ 180 ከሆነ ኮዛይን 180 ማለት ኮዛይን 180 ኔጌቲቭ 1 ናት። ኔጌቲቭ 1 ለዛችን በዚህ ጊዜ ኔጌቲቭን ነው የምንጠቀመው ማለት ነው። ስፔሻሊ ከ90 በላይ ከሆነ ኮዛይን ኔጌቲቭ ስለሚሆን በዛ ሰዓት ኔጌቲቭ ነው የምንጠቀመው ማለት ነው። ለዚህ let's say sin 0 is 0 sin 91 ነው and cosine 0 is 1 cosine 90 is 0 sin 180 is 0 cosine 180 ኔጌቲቭ 1 ሌላው sin 60 0.87 ኮዛይን 60 ደግሞ 0.5 ይሆናል ማለት ነው። እነዚህን በመጠቀም እንግዲህ የተለያየ ከኤ እስከ ሲ ያሉትን እናያቸዋለን ማለት ነው። ለዚህ ኤን እንፈልግ። ኤ ኤፍ አር ስኩዌር is equals to ኤ ስኩዌር ማለት 5 ስኩዌር ፕላስ 6 ስኩዌር plus 2 times 5 times 6 cosine 0 ማለት ነው። cosine 0 okay this is 25 plus 36 plus 10 is 60 cosine 0 ማለት ነው። cosine 0 cosine 0 ማለት አንድ ነው ብለናል። ስለዚህ ይሄኛውን ስንደምር 61 plus 60 times 1 this is 61 plus 60 is equals to 121 ይመጣል። this is FR square therefore FR is equals to square root of 121 ማለት ነው። is 11 ኒውተን ሪዘልታንቱ ይሄ ነው ማለት ነው። ቢ
f r square is equals to a square plus b square plus 2 times ab cosine theta now. Then 5 the whole square 25 plus 6 36 plus 2 times 5 times 6 cosine 180 is equals to 61 plus 60 negative 1. 61 minus 60 is 1. Therefore square root of 1 ማለት ያው 1 ነው። ይሄኛው 1 ማግኒቲዩዱ ነው in the direction of f2 ማለት in the direction of f2. c perpendicular ሲሆን fr square is equals to a square plus b square plus 2 times ab cosine theta ነው. This is 25 plus 36 plus 60 cosine 90 ማለት ነው። cosine 90 is 0 ስለዚህ 0 ይሆናል ማለት ነው። then 61 ይቀራል። then fr is square root of 61. Therefore fr is equals to 7.8 Newton ይሆናል ማለት ነው። okay d አንግሉ መሃላቸው ላይ ያለው አንግል ምን ሲሆን 30 ዲግሪ ሲሆን 30 ዲግሪ therefore fr square is equals to a square plus b square plus 2ab cosine theta is equals to a square 25 plus 36 plus 2 times a 60 ይመጣል cosine 30 ማለት ነው cosine 60 sorry 60 ነው የሚሆነው cosine 60. This is 61 plus 60 cosine 60 0.5 61 plus 30 ይሆናል which is equals to 91 square root ስር ስናስገባው 9.53 ኒውተን ይሆናል ማለት። ለዚህ የመጀመሪያው ጥያቄ ይሄን ይመስላል። የሁለተኛውን ጥያቄ ደግሞ ሁለተኛውን ጥያቄ ኦኬ ሁለተኛውን ጥያቄ እንደዚህ ብንል number 2 ብለን find x and y component of 50 Newton force acts at an angle of 30 degree ብንል find the x and y component ነው የምንፈልገው። ስለዚህ let's say this is 30 degree ቢሆን 30 degree this is f which is 50 Newton this is f along y ስለዚህ ምን አደረግን ሪዞልቭ ሰራንለት ማለት ነው። ስለዚህ ሪዞልቭ ማለት በዚህ አጋጣሚ resolving means splitting ማለት ነው። splitting vector into two component ወደ x እና ወደ y ስፕሊት ማድረግ ሪዞልቭ ይባላል። ስለዚህ ይሄ f ከሆነ f along y ሁለት ኮምፖነንት አለው ማለት ነው። along y እና along x ከዚህ ላይ ምንድነው ማለት ነው sin theta is equals to fy over f ይሆናል። ስለዚህ fy ማለት f times sin theta ይሆናል ማለት ነው። ስለዚህ fy is f times sin theta which is 50 sin 30 ማለት ነው 50 times 0.5 is 5 times 5 which is 25 Newton. fx ማለት ለምሳሌ cosine 30 ማለት adjacent ማነው እሱ fx over hypotenuse f ነው over f then fx is equals to f times cosine 30 ማለት ስለዚህ fx is f times cosine 30 which is 50 times cosine 30 0.87 ማለት ነው which is 5 times
8.7 ማለት ነው። 8.7 ስናባዛው 43.5 ኒውተን ይሆናል። ስለዚህ በዚህ መሰረት ኮምፖነንቶቹን መስራት ይቻላል። ኮምፖነንት መስራት ይቻላል። ሶስተኛውን ጥያቄ ስናይ find number 3, let's say find the resultant force for figure below. Let's say x and y axis አለን. This is y axis, this is x axis. This first quadrant, let's say f1 10 ኒውተን እንውሰድ። second quadrant ላይ f2 let's say 20 ኒውተን እንውሰድ። 20 ኒውተን third quadrant and fourth quadrant. third quadrant ለምሳሌ 5 ኒውተን is f3 ቢሆን f4 is equals to let's say 8 ኒውተን። now አንግሉ የዚህ አንግል let's say 30 ቢሆን 30 ዲግሪ የዚህ አንግል እዚህ ጋር ቢሆን 37 እንውሰድ። then እቺን አንግል ደግሞ 45 እናድርጋት 45 ዲግሪ and ይሄኛውን 60 ዲግሪ እንውሰድ 60 ዲግሪ። እንግዲህ የነዚህ አራቱን ከሰራን የሶስቱ በጣም ቀላል ነው፣ የሁለቱ የአንዱ ደግሞ ቀላል ነው ማለት ነው። ስለዚህ ይሄኛውን እያንዳንዱ ምን ማድረግ አለብን? ሪዞልቭ ይደረጋል። ለእያንዳንዱ ሪዞልቭ ማድረግ አለብን። ስፕሊት ካደረግን በኋላ ፋይናሊ ሪዘልታንት ፎርሱን ማግኘት ይቻላል። ኦኬ የመጀመሪያውን ሌትስ ሴይ እንደዚህ እናርግቺ። ይሄንን እንደዚህ በቆርጥ f1 y ይሆናል። ይሄኛው ደግሞ f1 x ይሆናል። ስለዚህ f1 y ማለት f1 times sin አንግሉ 30 ነው which is equals to f1 is 10 times sin 30 ማለት ነው 0.5 therefore 10 times 0.5 this is equals to 5. f1 x ማለት f1 cosine 30 ማለት ነው f1 10 times 0.8 7 ማለት ነው which is 8.7 ኒውተን ይመጣል። ይሄ የመጀመሪያዋ እችኛዋ ማለት ነው። ኦኬ የዚህንም ልክ አንግሉን እንደዚህ አድርገን እንዘጋዋለን። therefore this is f2 along y እና f2 along x ይሆናል። አሁን f2 along y ማለት f2 along y is equals to f2 sin 37 ይሆናል። then f2 ማለት 20 ነው 20 sin 37 0.6 ማለት ነው therefore 2 times 6 12 ኒውተን ይመጣል። f2 x ማለት f2 cosine 37 this is 20 times cosine 37 is 0.8 which is 60 ኒውተን ይሆናል 60 ኒውተን። ኦኬ f3 ላይ ነን third quadrant f3 ደግሞ እችኛዋን ወደዚህ ጋር እንስጋት። therefore አሁን አንግሉ እዚህ ጋር ስለሆነ ይሄ y axis ላይ ነው ያለው። እችኛዋ y axis ላይ ናት ግን ኮዛይን ነው የምትሆነው ማለት ነው። አጀሰንቷ እዚህ ጋር ነው የሚመጣው። የዚህ አንግል አጀሰንት እዚህ ጋር ነው የሚመጣው ማለት ነው። ምን ማለት ነው? እሱን እስቲ ወደ ላይ እዚህ ጋር ላሳያችሁ እንዴት እንደሚሆን አንግሉ እንዴት እንደሚመጣ ማለት ነው። ምንድነው እንደዚህ ነው then እዚህ ጋር ነው ያለችው አንግሏ ያው 45 ማለት ነው። this is
እቺኛው 45 ናት። 5 ነው እዚህ ጋር። ስለዚህ ይሄኛው ምንድነው የሚሆነው? 45 ይሄ ምን ይሆናል ማለት ነው? f3y f3x this is f3 ማለት አሁን በደንብ ማስተዋል ያለብን ይሄ ኦፖዚት ሆነ። this is opposite side ለምን? ከአንግሉ ፊት ለፊት ስላለ ኦፖዚት ሆነ ማለት ነው። therefore f3y ማለት adjacent ነው የሆነው f3 times cosine theta ነው። እንደ ቅድሙ ሳይን አይሆንም። ለምን? adjacent እዚህ ጋር ነው የመጣው። therefore f3 ማለት 5 ኒውተን ነው አይደል የተሰጠን 5 ኒውተን therefore 5 times cosine 45 this is 5 times 0.71 ማለት ነው 0.71 times 0.71 times 5 is 3.55 ኒውተን ይመጣል። f3x is equals to f3 ይሄ ደግሞ ምን ይሆናል? ሳይን ቴታ ይሆናል። ለምን? ኦፖዚት ነው ይሄኛው። therefore f3 5 times sin 45 እኩል ነው የሚመጡት። ለምን? ኮምፕሊመንተሪ አንግል ናቸው። 5 times 0.71 እኩል ይመጣሉ 3.55 ኒውተን ማለት ነው። እሺ ማን ቀረን? f4ም እንይ። f4 ይሄኛውን እንደዚህ ከዘጋሁት ይሄ እንደዚህ ካረኩኝ ይሄ ኤክስ አክሲስ ላይ ነው ያለው። ስለዚህ f4 ኦፖዚት ስለሆነ f4x እዚህ ውስጥ ምን አለ? f4y አለ። የዚህንም 8 ነው 60 ነው አንግሉ። እሱንም ወስደን እንየው። ለምሳሌ ፎርዝ ኳድራት ውስጥ ነው ያለው። ስለዚህ ፎርዝ ኳድራት ውስጥ እዚህ ጋር እናድርገውና ፎርዝ ኳድራት ይኸው እዚህ ጋር ነው ያለው። አንግሉ 60 ነው። f4 ነው 8 ኒውተን። ስለዚህ ሪዞልቭ ስታደርጉ ይሄኛው ወደዚህ ጋር ይመጣል። then f4x እዚህ ውስጥ y አክሲስ ላይ f4y ይሆናል። f4y አሁን f4x ማለት ምን ይሆናል? f4 ኦፖዚት አይሆንም ፊት ለፊት ስለሆነ ይሄኛው ሳይን ይሆናል ማለት ነው። ሳይን 60 ይሆናል። and f4y ማለት ደግሞ f4 ኮሳይን 60 ይሆናል ማለት ነው። ለምን? ይሄ አጀሰንት ሆነ ማለት ነው። y አክሲስ አጀሰንት ሆነ ለዚህ አንግል therefore 8 times sin 60 sin 60 ማለት 0.87 ማለት ነው። ስለዚህ ስናባዛው 8 times 0.87 6.96 almost approximately 7 ኒውተን እንበል። ይሄ ደግሞ 8 times cosine 60 0.5 ስለዚህ 4 ይመጣል 4 ኒውተን። አሁን ጨረስን። አሁን f1 4 አግኝተናል። ወደዚህ ጋር ስንመለስ አሁን እንሰብስብ። በዚህ ኬዝ ላይ ይሄ ፈርስት ኳድራት ነው። ፈርስት ኳድራት ውስጥ ከዚህ ጀምሮ ወደዚህ ኤክስ ፖዚቲቭ ነው። ዋይም ፖዚቲቭ ነው። ከዚህ በላይ ዋይ ፖዚቲቭ ነው። ከዚህ በታች ዋይ ኔጌቲቭ ነው። ከዚህ ወደዚህ ኤክስ ኔጌቲቭ ነው። ከዚህ ወደዚህ ፖዚቲቭ ነው። ስለዚህ ይሄ ፖዚቲቭ ይሆናል። ይሄኛውም ፖዚቲቭ ይሆናል። እሺ ለቱ ስንወስድ f1y ከዚህ በላይ ስለሆነ ፖዚቲቭ ይመጣል። ስለዚህ ይሄኛው ፖዚቲቭ 12 f2y ማለት ነው። አሁን f1
ዋይ ምን ይሆናል? 5 ፖዘቲቭ ነው። ኤፍ 1 ኤክስ ምን ይሆናል? ፖዘቲቭ 8.7 ኤፍ 2 ዋይ ፖዘቲቭ ነው። ስለዚህ ኤፍ 2 ዋይ ፖዘቲቭ 12 ኤፍ 2 ኤክስስ ኤፍ 2 ኤክስ ማለት እዚህ ጋር ማለት ነው። እችኛዋ ኔጌቲቭ ነው የምትሆነው። ለምን? ከዜሮ ወደዚህ ሰከንድ ኳድራት ውስጥ። ስለዚህ እችኛዋ ኔጌቲቭ 16 ኒውተን ማለት ነው። እሺ ኤፍ 3 ኤክስስ ኤፍ 3 ኤክስ ማለት ሰርድ ኳድራት ውስጥ ኤክስም ኔጌቲቭ ነው ዋይም ኔጌቲቭ ነው ማለት ነው። ዋይም ኔጌቲቭ ኤክስም ኔጌቲቭ ነው። ኤፍ 3 ኤክስ 3.55 ስለዚህ እዚህ ጋር ኤፍ 3 ኤክስ ኢስ 3.55 ግን ምንድነው? ኔጌቲቭ ኤፍ 3 ኤክስ ይሄም ኔጌቲቭ 5.5 ማለት ነው። እኛውን ላጥፋት። ኦኬ ኤፍ 4 ኤፍ 4 ነው የት ነበረ? ኤፍ 4 እዚህ ጋር ኤፍ 4 ያው ከዚህ ላይ የምንወስደው ወደዚህ ጋር ለምሳሌ ከዚህ ወደዚህ ኤክስ ፖዚቲቭ ነው ፖዚቲቭ ከዚህ ወደዚህ ስለዚህ ኤፍ 4 ኤክስ ፖዚቲቭ ነው ፖዚቲቭ 7 ይሄኛው ግን ኤክስ ግን ዋይ ግን ከዚህ በታች ኔጌቲቭ ነው። ስለዚህ ኔጌቲቭ 4 ፖዚቲቭ 7 ማለት ነው። ኤክስ ፖዚቲቭ 7 x positive 7 therefore f3x positive 7 f3y negative 4 fourth quadrant ውስጥ ማነው ኔጌቲቭ y ፖዚቲቭ ኔጌቲቭ ነው x ፖዚቲቭ። አሁን እነዚህን አግኝተናል። የሚቀረን let's say f1 f2 f3 and f4 ካረግን በኋላ ይሄኛውን along x and along y ን እንጻፍ እዚህ ጋር along x and along y f1 x ፖዚቲቭ ነው 5 8.7 ይሄ ማለት ነው 2 ፖዚቲቭ ኔጌቲቭ ዋዩ 12 ፖዚቲቭ 16 ኔጌቲቭ ይሄ ኔጌቲቭ ነው ኔጌቲቭ 3.55 ኔጌቲቭ 3.55 እሺ 4 this is 7 and negative 4 ከዛም በኋላ ምንድነው ማድረገው አንድ ላይ መደመር አለበት። ስለዚህ summation the sum of f ማለት what is the sum of f አሁን ሰሜሽኑ ምንድነው የሚሆነው የነዚህ ስንደምር እሺ ይሄ 17 እና 7 24 ሲቀነስ 3.55 ስለዚህ ምን ይሆናል ፖዚቲቭ ነው ፖዚቲቭ 20.45 ይመጣል። ይሄኛውንም እንደዛው እንደምር ኦኬ እነዚህን ስንደምራቸው 16 ሲደመር ፕላስ 3.55 plus 4 23 minus 8.7 ደግሞ ኔጌቲቭ ነው ኔጌቲቭ 14.85 ይመጣል። አሁን ይሄ ኤፍ አሎንግ ኤክስ ነው ይሄኛው ኤፍ አሎንግ ዋይ ነው ማለት ነው። ከዛ በኋላ ምንድነው የምናደርገው ከዛም በኋላ እንደዚህ እንጽፋቸዋለን ይሄ ፖዚቲቭ ይሄ ኔጌቲቭ ነው ዋይ ኔጌቲቭ ኤክስ ፖዚቲቭ የሚሆነው የት ውስጥ ነው ብለን እናያለን። ፎርዝ ኳድራት ውስጥ አይደል ኤክስ ፖዚቲቭ ማለት እዚህ ጋር ከዚህ ወደዚህ ኤክስ ፖዚቲቭ ነው ከዚህ በታች ዋይ ኔጌቲቭ ነው። ስለዚህ እዚህ ውስጥ ነው ያለው ማለት ነው። እዚህ ጋር ይመጣና እቺኛዋን እንደዚህ አድርጌ this is negative 14 8.5 ይሄ ደግሞ 20.45 this is resultant አሁን ሪዘልታንቱን በፓይ ወዴት ቀየር ነው ማለት ነው
ወደ ፓይታጎረስ ቲረም አመጣ ነው። ወደ ፓይታጎረስ ቲረም አመጣ ነው። therefore f is equals to fr is equals to 14.85 this negative the whole square plus 20.8545 the whole square ማለት ለዚህኛውም ሲባዛ 14.85 200 this is 220.5225 plus ያኛው ደግሞ 20 times 20.45 times 20.45 ደግሞ 418.2025 ይህን እንደምር plus 220.5225 is equals to 638.725 this is fr square let's see fr is square root of 638.725 ይሄኛውን ስኩዌር ሩት ስር እናስገባው 638.725 7.98 ኒውተን ይሄ ሪዘልታንቱ ነው። ዳይሬክሽኑን ለማግኘት ዳይሬክሽኑ ምንድነው የሚሆነው? አንግል ታንን እንጠቀማለን ማለት ነው። ታን ቴታ የዚህ ታን ቴታ is equals to let's say አንግሉ እዚህ ጋር ቢሆን ኦፖዚቱ ይሄ ነው የሚሆነው then 20.45 divided by negative 40.85 በዚህ ጋር ማግኘት እንችላለን ማለት ነው። then ቴታ ለምሳሌ ይሄ 20 divided by 20.45 divided by 14.85 is negative 1.37 this is tan theta therefore theta is tan inverse of negative 1.37 ስለዚህ ይሄን ይመስላል እንግዲህ አራቱን ከሰራን የሌሎቹን ባለ ሁለት ባለ ሶስቱን ደግሞ የተለያዩ መጽሐፎችን በማየት ዕውቀታችሁን ዴቨሎፕ አድርጉ። ስለነበረን ጊዜ እናመሰግናለን። ቻው